መግቢያን በጣም ወድጀዋለሁ ቅዳሜ ከሰዓት ነው ቅዳሜ ነው ላርግ ሻይ ሰዓት ላይ ነው ያለ ነው የዛሬ ሻይ እንግዳችን ማን ይባላል ነባ ነባ በደንብ ታውቋል ነባ ብንል በጣም ብዙ ያውቋል ግን ዛሬ የሻይ ሰዓት እንግዳችን ነው ጨዋታ አዋቂ ነው በጣም ጥሩ ልጅ ነው ደግሞ ጋብዘነዋል

አንዴ መጨረሻበጣም ጎበዞችበጣም ጎበዞች ናቸው እኔ እንደም ያልተነገረላቸው ይመስለኛል የኳስ ፍቅራቸው ነው ይገርምኛል በጣም በጣም ዋው ሩ ነገር ይመስገልይመስገልነ ደናናግዚብሔር ተመሰገን ይሆናል የአሁን አባን እንግዲህ በብዙ ስራዎቹ እናቀዋለን በጥበብ ስራዎቹ ከእሱ ባሻገርም ደግሞ ክብርት ባለቤቱ የልጁ እናት እንዲሁ በጥበብ ስራ እናውቀታለን እንግዲህ በኋላ ደግሞ አንዳንድ ቤተሰባዊ ጨዋታዎችን እናነሳለን ደስ ብሎናል በአንድ መጥፎ አጋጣሚ ነበር እንደዚህ ተገናኝተን እኔም ጸጊም ማንተም እንደዚህ ሰብሰብ ብለን ያወራ ነው አደለ የባባ ሀዘን ጊዜ ነበረ ማለት ያው እንተዋወቃለን በእርግጥ ግን ጊዜ ወስደን በደንብ የተጫዋወት ነው እንደውም መቼ ነው ሻይ ሰዓት ላይ ስምት መጡት ስንጠይቅ ነው ደስ ብሎናል ነባ እንግዲህ ያው የሻይ ሰዓታችን እንደምታውቀው ነው ኑሮ ነው የምናወረው ደግሞ ልደት ላይ ነበር ተረፋችሁ ከድግሱ ተኛ ብር እንዳልወጣበት

ሼር ምናረ ለዛም ይመስለኛል ይሄ ፕላትፎርሙ ይመቻል አሁን ብዙዎች አይታ ከሆነ ከእርግዝናቸው መውለዳቸው ሰርጋቸው ሁሉም ሰው ያውቀዋል ያጠሮፍ ቀረችሽ እሳና ዘለልቻ ቤቢሻወርምንሆነች ያጥሮፍያጥሮፍ አትስማሽ ነው ያጥሮፍ አትስማሽ ፋሽን ሆኗል አሁን ልጅ ፋሽን ሆኗል በደንብ የሰርግ ያህል የሚደግሰው በጣም ብዙ እንደዛም ያደርጉ ሰዎች አሉ ሀኒ ያንን አልፈለገችው ሀኒ ሞልዶ ነው የታወቀው ልክ ስቶል እንደ ውሸትም ነው ይመስላች በጣም የሚደውል ሰው ሊመቼ አርግዛ ነው ምክንያቱም ከነፃነት ነጽ ጋር ከነፃነት ወርቀ ጋር ስራ እየሰራች ነበር እስከ ሰባት ቶሯ ድረስ እና ብዙም ሰውም ማያቅም እዛው ጓደኞቻችን ምናምን እነ ቃልም እና ሰላምም ሞክረው ነበር የተወሰነ ቤቢሻዋሻ ያው ስሜቷንም እኔ ስነግራቸው ታውትና ሀኒ ብዙም እንደዚህ አይነት ነገር ያስደስታት እና በዛ ምክንያት አለ በልደቱ ላይ በደብልደቱ ልዩ ነበር እኔ በቃ እኔ በጣም የአባትን ስሜት ያውኩት አሁን ነው ምክንያቱም ስለአንተ ልጅ ስትነግረኝ ስለ እኔ ልጅ ነው ማስበው ልጅ ሲኖረ በጣም ልጅ ወዳለሁ ብዬ ህፃናቶች ሳገኝ ጨዋታ አለሁ ልጅ በፊት

ያው ነባና ሀኒ እንኳን አንድ ላይ ሁለታችሁ በጣም ስለተለመዳችሁ እንጂ ሁለታችሁም በራሳችሁ እኮ የራሳችሁ ነገር ያላችሁ ልጆች ናችሁ ሁለታችሁም እና ግን ሁለታችሁ ስለተለመዳችሁ ነው አንድ ሁለት ሶስት ቃለ ጠይቆችም ሁለታችሁ አንድ ላይ ስለታያችሁ በጣም ተለመዳችሁ የመጀመሪያ ፊልም አብረን ስለሰራ አብራችሁ ነው የሰራችሁት እና ደግሞ ፍቅራችሁ ጓደኝነትም ስላለው ይሄ ደስ የሚል ነገር አለው ወደ ዛሬ እንግዳችን ነባ እሷ በሌላ ፎርማት መጣለ ስትለን ነበርንንግን ኮሚዲያ ስለ ነባ ስራዎች እንድንወራ ፈለጉ ከዚህ በፊት የሰራቸው ፊልሞች አሉ አሁን የሚመጡ ደግሞ በጣም አሪፍ ቦምብ ቦምብ የሆኑ ፊልሞች አሉ የሚጠበቁ እንግዲህ ው ሳይወጡ ልጅ ተወሎ አንድ አመት ሆነ አንድ አራት የሚደርሱ ፊልሞች አሉኝ ተሰርተው ያልወጡ በእውነት እና ከአሁኑ ከተወለደ በኋላ የሰራውት አንድ ፊልም ነው እና ግሮም አሁን አንድ ፊልም ቆንጆ ፊልም ደግመናል ደስ የሚል ስቶሪ አለው ወደ ገጠሩ አካባቢ ሄደን ያው የገጠር ፊልም ሳይሆን ግን ገጠሩ ስ የተሰራው ሀኒ ስትወልድ እንደወለደች በሳምንቷ ነው ወደ ቀረዛ ይልኩት ለክርስትናው ምዛ ጂ በመሃል መጥቼ ምን ነው ለክርስትን ነው እና ምንላቸሁ ፈልጌ ነው እድሜው መሄዱን አሁን እኔ ያሰሩኝ ፕሮዲሰሮች የፊልማቸው ሳይወጣ ፊልማቸው መቆየቱን የእኔ ልጅ አንድ አመት ውስጥ ምክንያቱም ሁለት ዓመት ተኩል የሆነው ፊልም አለ ያልወጣ ፊልም በጣም በቃ ብዙ ሳክሪፋይስ የከፈልበት እኔና ሰላም ስፋዬ ሳይፈን ከሄድ ማራታ ቤቱ ምናምን የሰራ ነው እና በጣም እኔ ረጅም ፕሮዳክሽን እንግዲህ ኦልሞስት ወደ ሰባት ፊልም ሰርቻለሁ እና አብዛኞቹ አልወጡም በ ኒ ፊልሞች እና ረጅም ጊዜ የቀረፃ ጊዜ ፈጀብኝ ሁ ያልኩሽ ፊልም ነው ይናግሩ የሰራ ነው ሚለንም ዘፈኛ ሚለን ወደ ፊልሙ ከእኛ ጋር መታ ሁለት ወር የፈጀብን እሱ ነው ሁለት ወር የፈጀብን እንጂ አስቡ ለመቅረጽ ሁለት ወር ፈጅቶ ፊልሙ ለመውጣት ደግሞ እንደዚህ ሶስትና አራት ዓመት ሲፈጅ አንዳንዴ ረሰዋለሁ ራሱ መስራት ሁሉ ትረሻዋለሽ ና ከባድ ነው እንደዚህ ሲቆይ ከባድ ነው ለምን እንደሚቆይ ምክንያቱ በእርግጥ አሁን የራሳችሁ ምክንያት ይኖራቸዋል ግን እንዳጠቃላይ እዛ ጥበቡ አካባቢ ምን ይሆን እንደዚህ ወጥተው አልቀው ቶሎ ለተመልካች የማይደርሱበት ያው ብዙ ምክንያቶች አሉ አንዳንድ ጊዜ ፕሮዲሰሮች አለ መስማማት ይኖራል የፋይል መጥፋት ሊኖር ይችላል አሁ ብዙ አጋጣሚ ያለ ልፋቱን እንግዲህ አልነገራችሁ መቼ የምናንተ ሚዲያ ውስጥ ነው ያላችሁ ሲሰራ አሁን እኔና ቴዲ ደግሞ ነው ቅዳሜ ጠዋት ጀምረን እሁድ ሲሆን ነው እኔም ቴዲ አንድ ላይ ያ ከባድ እንትን ስላለ እንደዛ ተሰርቶ ተለፍቶ ፋይል ሲጠፋ እንደዚህ ረጅም ጊዜ ሳይወጣ ሲቀር ምናምን ሰዎች ሳይስማሙ ሲቅ ብቻ በጣም ይከብዳል ግሩሜ ምንድ የሚ የፀሐይ ሞጫ ልጆች እሱና ሰለሞን በጋ ላይ ሰሩ ኦልሞስት ስት ዓመት ሰባት ዓመት እንደቆየ ሳይወጣ ፊልሙ እና ህጋዊ ጋር ብቻ አሁን አሁን በቅርብ የወጣው እሱም ረጅም ጊዜ የቆየ ፊልም ነው እና አክተሮቹና ባለሙያዎቹ ናቸው በጣም የሚጎዱት ሲቆይ ፊልም ኢንዱስትሪውን እኮ ስታይ በተለይ ኮሮና ከገባ በኋላ ትንሽ መቀዛቀዝ አሁን እንዲሁም እየተነሳ የተያዙ ፊልሞች እየወጡ ነው ምክንያቱም በመሃል ፊልም የሚባሉ ፊልሞች መጡና እነሱ ተቆጣጠሩት እኔ እንደሁም በዚህ አጋጣሚ መናገር መፈልገው አንድ ትልቅ ነገር አለ የዩቲ ፊልምና የሲኒማ ፊልም ይለያያል የኢትዮጵያ ፊልም እናንተ ምናምን ይላል በሁለት ቀን ምናምን የሚቀረጸው ምንም ባለሙያውን ያላማከለ በመሃል ሊኖሩ ይችላሉ አሉ ጥሩ የሚሰሩም አሉ የኢንተርኔት ፊልምም ቢሆን እዚህ ግባ በማይባል ገንዘብ የሁለት ቀን ምናም ፊልም ነው የሚሰራው የሁለት ቀን ሁለት ብዙ ጊዜን የሚፈጀው እና በሁለት ቀን ውስጥ ሰራርተውት ምናምን ይወጣል ከዛ ፊልም በሚለው በጠቃላይ ከዛ ስንት ደክሞ ስንት ለፍተው ስንት ብር አውጥተው የተሰራን ፊልም እኩል ተገምቶ አይ የኢትዮጵያ ፊልም ሲባል ምን ያህል እንደሚያም ተቸግረውን ቢሆን ኮሮና ጊዜን ያሳለፉ ባለሙያዎች እነሱ ይፍረዱት እኔ ምን መሰላችሁ ምለው ነው በዚህ አጋጣሚ ይህንንም አወረዋሉ ብዬ አላሰብኩ ነበር ሁልጊዜ ንትምልበት ነገር ነው አሁን ለምሳሌ ይሄን ሾው ለመስራት እኛ መተናል እንደ አክተር መጣን እሺ ከዛ ባለሙያ ካሜራ ማንመጣ ላይ ተዘጋጀልን ኤቭሪቲንግ በቃ አላረን ጥሩ ሆኖ ቀርቦልናል ታዲያ ሁሉም ፕሮፌሽን ፕሮፌሽናል ይህንን ስራ የሚሰሩት ለምንድ በጥሩ ማይሰሩት ምንድን ነው የሚጎለል ለምንድ ነው እንትምንለው ማለት ያንን ነገር ማሳካቱ ነው የሚከብደው አሁን ፊልም ላይ መጣኔ ሁል ጊዜ ምለው ያንን ነገር ማሳካቱ ይከብዳል ለምን በደንብ አይሰራምስ እሱ ለምን ቸል እንለዋለን እንጂ ይሄ ስላልተገኘ ነው ይሄን ማግኘት ነው የሚከብደው እና ሀገር አሁን የዩቲ ፊልም የሚባሉ ፊልሞች አሉ ሆሊዩድን ብትሄድ ዩቲብ ላይ የሚሰሩ ፊልሞች አሉ እነ ቻይና ያደሙት እነ ስኮትላንድ ብትሄዱ አለ የዩቲ ግን ጥሩ ተደርጎ አክብረውት ነው የሚሰሩት ለምንድነው እኛ ንግድ የምናደረገው ኢትዮጵያ ውስጥ ሲኒማ ላይ ደግሞ የምታያቸው ቆንጆ ቆንጆ ስራዎች ደግሞ አሉ ያልወጡም አሉ አሁን የተመልካቹን አስተሳሰፈርተው ፈርተው የተደበቁም አሉ ወደ 3.5 ሚሊዮን ብር እና እንግዲህ አሁን ፊልሙን እስክንጨርስ ድረስ አሁን ሁለት ወር ያልኩሽ ፊልም ወደ 3.5 ሚሊዮን ብር ያወጣው ፕሮዲሰሩ ይሄ ምንም ጓደኛዬ እና በ ብር ፊልም ተሰርቶ ተመልካች ይሄን ቤቱ ቁጭ ብሎ ማየት ነው እንጂ ይሄን ያለፋት እንደሚለፋበት ብዙ ሰው አያቅ ከዛ ሲፈረጅ ይከብዳል ይከብዳል እኔ እየወቀስኳቸው አይደለም ፕሊዝ ዩቲዩብ ላይ የሚሰሩ ፊልም መሳሪዎች አክብራችሁት ስሩ ነው መሰራቱ ጥሩ ነው ኳ አዳዲስ ሎጅች ይወጡበታል ግን ቢያንስ ይከበር ሁሉም ነገር ከተሰካካ ለምን በስርዓት ፐርፎርም አይደረግም ኤዲተሩም በስርዓት ለምን ኤዲት አያደረገውም ሳውንድ የሚሰራውም ልጅ የሚቀርጸውም ልጅ ለምን በስርዓት አይቀረጽ ኔትፍሊክስ አሁን በየቤታችን ነው ያለው ተመልካቹ በየቤቱ አለ ኔትፍሊክስ እዚህ ጋር አሁን የውጭ ፊልም አይቶ የኢትዮጵያ ፊልም ሲመጣ ፊልም ላይ ለማየት ሲመጣ ቢያንስ ትንሽ ነገር እኮ መቀራረብ መሻል አለበት አይደል በምትችለው ማለት ወደ ኢንሱቻችን እኔ ሄደዋል ብያስባለሁ በደንብ የውጭ ፊልም ነው የሚያዩት ሶ የኛንም ሀገር ፊልም ይጠብቁታል እኮ ለዛ ጥሩ እንድናድግ እኮ እንድናድግ ሲኒማ ቤት የገቡ የሚያዩት ቆንጆ ቆንጆ ፊልሞች እየመለሱት ነው ሲኒማ ቤት አሁን አንጀቴ እንደሚረስ አሁን ኪዱ ጓደኛ አይናት እንደ በእረኛ ያሁን እንዴት እኔ እንደተደሰትኩ ሁ ምክንያቱም እረኛ ምን ያህል ሰው ነው የመለሰው አየሽ ተመልካቹ አለ ተመልካቹ ነገር ከሰጠሸ አለ ማይቡና ዳትኔት ተፈጥሯዊ ኢትዮጵያዊ ቡና ማይቡና ዳትኔት ብለው ገብተው አሁኑኑ ማዘዝ ይችላሉ ቢስንካ ዋይልድ ኮፊ ጅጅጋ ደርሰ እንመለስ አንድ አባ እኔ በጣም ጅጅጋ ምን ይገርመኛል ወርቅ ገበያ ውስጥ መሀል ገበያ ውስጥ ወርቅ ይሸጣልጅጋ ብቻ ነው ያየወት እና እንደ ገርሞይን ያየወት ማለት ነው መጀመሪያ ጊዜ ሳይ

ያስታወሳሉጆን ማሌ እኮ ማለት ድንች የሚሸጡ ሰዎች አጠገባቸው አጠቅባቸውሉጠሞ ወቅ ሲሸጣእተደረድሮነ በተለያየ ቦታ ሀገራችን ብትሄድ ኮ የተለያዩ ጥሩ ምትላቸው ካልቸሮች አሉ በዚህ በዚህ አጋጣሚ ካልተናገርከው አንዳችን የተወሰነ ነገር ነው የምናውቀው ግን ብዙ ነገሮች ደግሞ አ ያልተነቁ የማይታወቁ አሁን ይህንን የጅጅጋውን የገበያን ወርቅ ትዝ ካለ በመጽሐፍ እንግዳችን ከአንድ ሰው ጋር ስናነሳ ነገርናገርቦኝ እንደውምን አሁንም አለ ስለ አሁንም አለ አለኝ እና እናንተ ማረጋገጣቸው እስቲ ለመሄድ ስንሄድ ቀጥታ ሄጄ ብር ነበረ ብር እንግዲህ አስብ ወርቁ ገና ተወስዶ ሸጦት ና ነው ሌባ ቢሰርቀው ገንዘብ ደግሞ ሬዲ ሜድ የሆነ ግብር ዘገራል የሚመነዘር ማለት ነው በአንቺ ትወስጃለች የሱማሌ ብረሰብ ከወሰድሽ የኢትዮጵያ ብር ይሰጡሻል ምናምን በፊት ነው ግን የብሩ አሁን ሳይቀር አይቀር ምክንያቱም ህገወጥም ስለሚሆን ሁን ትራንዛክት ማድረግ አሁን ቀርቷል ድሮ ግን ግን አስታወሳል ነበር በደብ ፋሚሊዛ ነው ብቻ ነው ያለ እንጂ 12ኛ ጥበብ ነገር ትንሽ ነው በጣም ነበረ አሁን እኔ እህቴ የሰፈሬ ልጆች ምናምን እንደዚህ ዘጠና ላይ አካባቢ ችይቪ ድስ በጣም እንትን የነበረበት ጊዜ በሁሉም ሀገር የሆኑ ክበብክበብክበባት ልክ ነው እኔ አስታውሳለ የቤተሰብ መምሪያ የቀይ መስቀል ደግሞ እንደዚህ ደግሞ በማህበር ነበር አሁን እኔ ማስታወሰው የእኛ ሰፈር ልጆች ድረስ ሎገን ይባል ነበር እንደው ስሙን በጣም ደስ የሚል ያስም የትም ቦታ ከዛ በላያቸው አላ ከፈረሰ ቆይተዋል ድረስ ለወገን የሚባል የኪነ ጥበብ ቲም ነው ስለ ፀረ ችይቪ ነው የሚሰሩት ፊልም ይሰራሉ ሲስተር ቲያትር ይሰራሉ ሁ መገባው ሁሌ ሲደጋገም ሁሉም ያለውበጣም የገባበት አሁን ውይ ይመስለኛል ምክንያቱም እናቴ ራሱ ለዚህ በጣም ብዙ እንትን አላት ለእኔ ምክንያቱም አሁን ክረምት ክረምት አዲስ አበባ ስመጣሁል ጊዜ በጣም ብዙ ቲያትር አይቻለው እኔ በእናቴ ምክንያት እናቴ በጣም ነው የምትወዱ ኪነት ውስጥ ነበረች ሀረር በፊት ልጆራ ና ሀረር ኪነት ነበር በቀበሌ በምናም ነበር እዛት ስራ ስለነበረ ቲያትር በጣም ነው የምትወድ አዲስ አበባ ስመጣ በቃ በየቀኑ ማለት ትችላለ ያሉትን ቲያትሮች አይተን ነው አሳይታ ነው ምትሄደው ምናምን እሷ ትልቅ እንትን ከዛም ከዛም ውጭ እኔ ግን ኳስ ተጫዋች ነበረ የኔ ህልም ነበር ፍላጎት ግን ሴንት ጆሴፍ ውስጥ ጥበብ ሚዲያ አባል ነበር ሀላፊ ነበር እዛ ቲያትሮች እንሰራለን ግን ይሄ ስለምወደው እንጂ ጥበቡን ያሁን የሆነ ፊቸር ስቲክ የሚሆን ነገር የለ እንደዛ ይሆናል ብዬ አስቤ አላቅም እ ኳስ ጫዋች እንደመሆን ከሮናልዶ ጋር አብሬ እንደምጫወት የለጀነት አሪፍ ነው እያስቀረዝኩ እያስቀረዝኩ ወደ ውጭ ልክ እንደነበር ታብያለች አንድ ቀን ቤት ከመጣቸው ጋብዛቸው ሮናልዶ ለማግኘት ውጭ ሀገር ሄድኩ ለሚለኝ ሰው ሁሉ ያንን ሲዲ እየሰጠው እልክ ነበር ሳ የሴን ጆሴፍ ዋናዋ ዳይሬክተር ለእኔ ምስክርነት የሰጠችሉ ተቀርጻለች ሆ ክፍል እንደዚህ እንደዚህ ያገባትን ጎል የበላን ዋንጫ በደንብ ጽፋ ተዘጋጅታ በቃ ትልቅ ደረጃ እንድደርስ ትፈልግ ነበር ሲስተር ሳራ ትባላለች እና በጣም ነው በዚህ አጋጣሚ አመሰግናል ብዙ እሷ እኔ እና አስቻለው ግርማ ይባል ልጅ ነበር እሱ ማስተር ተምሮ ነበር ካሜራ የመጣው በቃ እሱ ይቀርጸኛል ዘ ይደረጋል ሮናልዶ ውጭ ሀገር ልሄድ ነው ስሰማ ቶሎ ኮፒ አድርገ ይዘል ለክርስቲያኑ አድርስልኝበጣምጅጋም እንደዚህ ብዙ የኢትዮጵያ ከተሞችን ያየውኝ በኳስ ነው አንደር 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 ብዙ ቦታ ይጃለ ተጫዎች ያለ መቀሌ ድረስ እ ባህርዳርን አዋሳ ዙዋይን እኔ ልጆኝ ያየውት በኳስ ነው ከዛ ሌላ ነገር አጠና ትምህርቱ በጎን ይላል ኳስ አስራ አንደኛ ክፍል ላይ ደደቤት ቢት ዝዋይ ላይ መርጠውኝ ጂጂጋ አስቀሩኝ አስቀሩኝና ለጅጅጋ ከነማ ሲባል ያኔ አቆንኩኝ

ዊና የምትባል ልጅ ነበረች ኢንተርኔት ቤት ምስራ የኛ ዘፈብ ልጅ ኢንተርኔት ቤት ተቀጥራ ነው ምትሰና እሷ ጋር እየሄድኩ አሁን ሳስበው ግን ድሮ ልጅ ችልነቴን በጣም ነው ክርስቲያኖ ሉ ሱ ሜል አድሬስ ነው የሚባል ይመጣ የለክርስቲያኖ ሜል አድሬስ

የሚመጣ ጋዜጣ እና ሃትሪክ ስፖርት እና ኢንተር ስፖርት ምንም የሚቀረኝ ጋዜጣ የለም ቤቴ የክርስቲያን ሮናልዶ ና የማንቸስተር ዩናይትድ ፎቶ ሙሉ ግርግዳው ነው አሁንም አልዶክመንት ዶኪመንት ነው ምልሽ እዛ ፊት ቁጭ ብዬ ነው ማወሩ ቲሸርት እንደዚህ አዲስ አበባ ስመጣ ብዙ የሚባል አግቦት አለኝ እዚህ ቲሸርት እዛ ብሔራዊ ጋር ቲሸርት ማሳተሚያ ነበር እዛ ይልኩኝ እኔን እኔን መሀል አረግና ፈርጉሰንን ክርስቲያኑን

በአሁኝ በጣም አሁን ማይስተር ፍቅረዋልኝ አሪፍ ነው ምግብ ሁሉ አልበላም ነበር ማይስተር ከተሸነፈ እናቴ በቃ ትጨንቃለች ተሸነፈ በርበር ነው መታ ቆማ ማይስተር ተሸነፈ ከተባለች አይኔንም ለማየት እኔ ማንንም አላናግርም ገብቼ ጠቅለለም ይለጥ ምንም በቃ ማወራው ምስከዛ እንዳልኩ 11 ይ ክፍል ደደቢት ተመረጥ ኳስ ያቆምኩት ሮናልዶም ወጣ ከማንስተር ዩናይትድ ሲወጣ

የመላ ኢትዮጵያ ተማሪዎች ነበረ እሱን አጭር ፊልም ተወዳደርን በሲኒዮዚክ ትምህርት ቤት ብቻ የእግር ኳሱ እዚህ ጋር አዲስ አዲስ አዳማ ዩኒቨርሲቲ ገባው ምናምን በጣም አሪፍ ነው በነገራችን ላይ ሀኒ ቅድም የሚያነሳ ነው ድባብ ላይ ነው ያወራ ነው እንደዚህ ቆንጆ ብቻ ጨዋታ በጣም

ጸጉር ቤቱን ኔ ማኔጅ ማድረገው ያው ምንድነው እሷም ሌላ አላት የሪል ስቴት ኤጀንሲ አላት የተባበሩት ጋር ቢሮ አላት እሷ እዛም ትሰራለች ጎል ነጎል ቢዝነስ እኛ ገር ብቻ እኮ አይደለም ነጮቹ ጋር ምኮ ስትሄድ ከጎን እኮ ብዙ ቢዝነስ ይሰራል ምክንያቱም የዚህ ኢንዱስትሪ እንደምታቀው ነው ይሄ የምትፈልገውን ህይወት አያኖረ ገቢው ምንም ግልጽ ነው ስለዚህ እኔ ደግሞ ፊልም በጣም ነው የምወደው እና ብዙ ለፍቻ ፊልም ሰሪ ለመሆን ከመጀመሪያ ፊልም የጀምሮ አንስተ እሱን ዳይሬክት ለማድረግ እሱን ፕሮዲስ ለማድረግ ከጓደኞች ጋር በጣም ብዙ ሀስል አይተናል ሰው ያን ስላየ ዝም ብዬ ያላመንኩበትን ፊልም አልሰራ ደሞ ይሄ ደሞ የኔ ስሜት ነው እዚህ ጋር ልጅ አለ ቤተሰብ አለ ምናምን ደሞ ስለ ስሜት ደግሞ ብዬ ፊልም ብቻ ብዬ እነሱን መጉዳትም አልፈልግም ሶ ቢዝነስ ሰሪ እና ቢዝነሱ ቤተሰብሽን ሰፖርት ያደርጋል። አጅሎ ደግሞ ነፍስሽን ሰሪያለሽ እኔንም ማይፈልግ ስራ አሁን ፀጉር ቤት ላይ አይፈልግ ምን ያል ሰዎች ናቸው የሚሰሩት አንቺ ላይ አይፈልግም ማለት ከማረግ ውጪ ግዜ ደግሞ በደም አለን ተምታቂ ነው በአንድ አመት ሁለት ፊልም ብንሰራ ነው ቆንጆ ፊልም እሱም ከተገኘ ቆንጆ ፊልም ስለዚህ ጊዜ አለን በግዚያችን ሌላ ስራ እንስራ ሰፖርት ምታደርጋለሽ ሰዎች ብዙ አሉ።

አልጫናን ምንድነው አልጫና ቀያች ፋፍደስ ይላል እንግዲ ማ ስለመጣ በጣም ደስ ብሎናልጣፍጫዋት ደስ ይለናል እግን ወሬያችን የሚያልብሎጠጠለ የሚያልቅ ነገር አለም እአሁን በቅርቡ በጣም አሪፍ ፊልሞቹ ይወጣሉ ከክርስቲያኖ ሮናልዶ ጋር አንድ ላይ ፎቶ ተነስተ ለማየት ያውቃል የፊልሙ ተሳብቶላል የሮናልዶ ም እንጠብቃለን ወደፊት ግን ስለመጣ በጣም ደስ ብሎናል ጥሩ ጊዜ በጣም ደስ ዛሬ እንግዲህ በሻይ ሰዓት እንግዳችን ነበረ ነብዩ ኢንድሬስ ነባ ጥሩ ጊዜ አሳለፍን ምናልባት ለሀኔ ለልጅ መልክት ካለ የመጨረሻ ጥያቄ ልጅም እንግዲህ ለእኔ ያለው ፍቅር በቃ ልነግር ልችልታኮርፋሲያድግሲያድግሁን እያጣጣም ጓት ነው ልብ እስኪያቀበጣም እንጆ እያረኳልና ልጄ ሚስቴ እናቴ ቤተሰቦች በጣም ንመወዳችሁ ባላችሁበት ደግሞ ሴት ልጅ ሁለተኛ ለመድገሙ ያብቃን አሁን ሴት ነው ደግሞ ሴት ላይ መስራት ነው ጥሩ መርቃት ነው አሜን አሜን መልካም በጣም እናመሰግናለን በድጋሚ እንግዲህ የዛሬ የሻይ ሰዓታችን ይህንን ይመስል ነበር አዲስ አበባ ደረስን ጅጅጋ ደረስን ክርስቲያን ጋር በምናብ አይተነው መጣ ማንቸስተር ዩናይትድ ይህ ሁሉ በሻይ ሰዓት ላይ ቅዳሜ ነበር ቀጣይ ፕሮግራሞቻችን ይቀጥላሉ አብራችሁን ቆዩ